ተማር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ ስማይ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ተማር ልጄ ተማር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ ስማይ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ስሜ ገብረ መድህን አጽብሃ ይባላል። በማስተማር ለ26 ዓመት ነው ያስተማርኩባቸው ቦታዎች አንደኛ ትግራይ ውስጥ ሁለት ትምህርት ቤቶች አስተምሬያለሁ ነው። የንግስተ ሰባ ትምህርት ቤት ይባላል አድዋ። ሁለተኛው አጼ ዮሐንስ በመቀሌ የሚገኘው ያው እሱ የተማርኩበት ትምህርት ቤት ነው። እንደገና ሄጄ 5 ዓመት አስተምሬያለሁ ነው። አድዋ አንድ ዓመት ነው ያስተማርኩኝ። መቀሌ 5 ዓመት አስተምሬያለሁ። እዛ በዝውውር ወደ አዲስ አበባ መጣሁ። መጥቼ መጀመሪያ እዚህ ነው የተመደኩኝ። ስለዚህ ሳልወጣ ለ20 ዓመት አስተምሬያለሁ። ወል መርጬ አይደለም፣ ያው ሳይንስ ነው የተማርነው። ያው 4 ኪሎ ከላይ ስናርግ እጣ ነው የነበረው። አብዛኛው ወደ መምህርነት የሚል እንትን ነበረ። እጣው የተወሰነ ከመምህርነት ውጭ የነበረ እጣ ነበረ። ግን እኛ ያው የመምህርነት እንትን ደረሰ። መምህርነት ፍላጎት የሚለው ምናልባት አስተማሪዎችን ከዛ በፊት ነበረ፣ ኢንትረስት ነበረ። ጥሩ ጥሩ የሚያስተምሩ መምህራን ሳይ መምህርነትን የሚል ስሜት ደስ ይለኛል፣ ወዳቸዋለሁ። እኔ ግን ያው መምህርነት ፈልጋለሁ ብዬ አልገባም። መምህርነትን የወደድኩት ከገባ በኋላ ነው። ወደ መምህርነቱ ሲገባ ከዛ በኋላ ወደድኩት። መምህርነት በጣም ልዩ የሆነ ሙያ ነው። የራስን የውስጥህን የምትሰጥበት ከምንም በላይ መለገስ የምትችልበት ወርቃማ የሆነው ልገሳ የምትሰጥበት ነው። ምክንያቱም ከሌላ ሙያ ይህን ያህል ከዚህ እስከዚህ ተብሎ የሚገመት ስራ አይደለም የምትሰራው። በመምህርነት በስሜት ከልብ በኃላፊነት የምትሰራው ማንም የሚያስገድድህ አይደለም። ስለዚህ ምንድነው በመምህርነት ከመጽሐፍ ሳይሆን ከልብ አስተምር ነው የሚለው። ከመጽሐፍ ሳይሆን ከልብ አስተምር ነው የሚለው እና ማለት መጽሐፍ ያለው ማንበብ አይደለም እሱ፣ ማንም ሰው ሊያነበው ይችላል ነገሮች ይችላል። ግን ከልብ ከሆነ ግን ከውስጥህ ነው የምትሰጠውና ምን ልበል እንደ አንድ ገጸ ባህሪ አድርጎ ሊወስደው የሚችል ነው። ተሰጦ በዛ ሙያ መሰጠት የሚጠይቅ አለ ይመስለኛል። እና በዛ ደረጃ መምህር ከሆንኩ በኋላ ወድቼዋለሁ። በተለይ የመጀመሪያው ዓመት መምህር ያደረገኝ እያዘኩት የመጀመሪያው ዓመት ነው። ፈረችኝ የተመደኩባት ጊዜ 12ኛ ክፍል ነበር የተመደኩና ሙሉን ጊዜን ተዘጋጀሁበት። ጥሩ ሁኔታ አስተምር ያለው ነው የማስበው። የነበረም የተማሪው ሁኔታ የሚወስን ነበረ። እዛ መጨረሻ ላይ ያገኘሁት ፊድባክ የተሰጠኝ ክብር ለዚህ መምህርነት ለመቀጠል መንስኤ ሆነኝ ነው። እና አንድም ቀን መምህርነት ሰልችቶኝ አያውቅም። ወዛት ማተር አሁንም እያስተማርኩ ነው። አሁንም አንድ ክፍል ወስጄ ሱፐርቫይዘር ነኝ። ወደ 9 ሀይ ስኩሎች ምናምን ደግፋለሁ ከሌሎች ጓደኞች ጋር ሆኜ። አሁን ግን እንደ ሳምፕል አንድ ክላስ ወስጄ እያስተማርኩ ነው ያለው። አሁን በተለይ ዘንድሮ ማለት ነው። ተማር ልጄ ተማር ልጄ ለማስተማር አሁን ዘንድሮ የጀመርኩበት ምክንያት ምንድን ነው? ብዙ መምህራን ጋር ገባለሁ። ያው የኔ ዋና ስራው በአብዛኛው መምህር መደገፍ ነው። በተለይ እኔ የሳይንስ ፓርት የሚለውን ነው የምደግፈው እና ወደ 7 ሳብጀክቶች እገባለሁ። መምህራን እደግፋለሁ፣ አግዛቸዋለሁ፣ ልምድ አላውጣለሁ። ስለዚህ መምህራን ጋር እንዲሆን የምፈልጋቸውን ነገር እኔ ስለምን አላየውም? ሞዴል ለምን አላረግም? ተማሪዎችን እንዲህ አድርጋችሁ ያዙ ብዬ ስላቸው ለምንድን ነው እኔ መያዝ የማልችለው ተማሪዎች
ስለዚህ ለምን አላሳየም? አሁን ማሉ መምህራን ይሉኛል አንተ ክላስ ላይ አንመጣለን የሚሉ መምህራን አሉ። ስለዚህ ክፍል ውስጥ መሆን ያለበትን እስከኔ አንደኛ ያው ፍቅሩ አለኝ ደስ ይለኛል። በሁለተኛ ደረጃ እንደገና እኔ ገብቼ መምህራን እንዲሆን እንፈልጋቸው ነገር መስራት ይችላልው ወይ ለምን አልሰራው? ምንድነው አንዱ ዲሞንስትሬተር መሆን አለብህ ይላል። ዲሞንስትሬት ማድረግ ካልቻል መስራውን ካላሳየ ሌላ መስራት አይችልም የሚል ነውና እሱን ዲሞንስትሬት ለማድረግ ነው። ለምሳሌ አሳታፊ የማስተማር ስነ ዘዴ የሚለውን መጠቀም እንዳለባቸው ነግራቸው ሆነ ለምሳሌ አንድ ቀንም ተጠራቸው አለ ብዬ ነው ማስበው ወደ ክላሴ። ስለዚህ ይሄንን ነውና ሁለተኛ ግን ሳትስፋክሽን ነው። እኔ ምንድነው ሳስተምር በተለይ መጀመሪያው ክላስ በመገባበት ጊዜ አይ ላይክ ቲቺንግ ማስተማር ወዳለው ብዬ ነው ጀምረው ለተማሪዎች እንደምወደው ማወቅ መቻል አለባቸው ነው። ለምንድነው ይላሉ አንዳንድ ጊዜ ያው የመምህርነት ስታታስ ከኖሮው ከመናም ዝቅ እንዳለ ሶሳይቲም ተማሪው ምናምን ይረዳዋል እና ለምን ሚል ሰርፕራይዝ ይጠይቁኛል። ምክንያቱ ላቸዋል 50 60 70 80 ተማሪ ባንድ ጊዜ አስደስቼ ሰውታ የመሰለ እንትን የለም ደስ ነሚለኝ። እዚህ ትምህርት ቤት በጣም ጎበዝ መምህር ተብዬ ስሜ ሲጠራ ሳልፋ ቤት ሲያስተምር ያሉ እንደሆነ ከሱ በላይ ምን ቀለባለ የሚል ስለዚህ ወደዋል። ሁለተኛ ተማሪ ማለት መልበል ቂም ማያቀ ነው ነጭ ወረቀት አይደለም ግን ቂም ማያቀ ነው። አሁንም ቆጥቼው ምናምን ብየው ከሶነ ደቂቃ በኋላ ቲቸር ይየ ነው የሚለኝ ሶ አይ አም ፍሪ ተንቻድራለሁ። እንዳው ነግራቸዋለሁ ኦፊስ በማልጀመርኩበት ጊዜ ሁለት ሰዎች ኦፊስ ውስጥ የሚሰሩ ቢቃቃሩ ሌሊት ሙሉ ደብዳቤ ሲጻጻፉ ነው የሚያድሩ እንም ብዬ ነግራቸዋለሁ ከእናንተ ጋር ምንም እንትን የለም ብዬ ስለምነግራቸው እወደዋለሁ እላቸዋለሁ። በተጨማሪ በየሄድኩበት አይ ሃቭ ማይ ስቱደንት ተማሪዎችን ከላይ እስከታች አገኛቸዋለሁ እና ፋሚሊ ነኝ የህብረተሰብ ፋሚሊ ቤተሰብ ነኝ የሚል ስላለ በዚህ ደረጃ ወጣሉ ብዬ ነው ነግራቸው። ደስ ብሎኛል። አንደኛ አብዛኛዎቹ አስተማሪዎች አገኘኋቸው አብሬያቸውን ያስተማርኩኝ አንዳንድ ደግሞ ሰርፕራይዝ የክላስሜቴ የነበሩ ልጆችም ተመልሼ አስተምሬያቸዋለሁ። ስለዚህ ሴቶች ነበሩ በማቋረጥ ምናምን በወሊድ በምናምን አቋርጠው የነበሩ ሴት ልጆች እንትን ጓደኞቼ ማለት ክላስሜቴ የነበሩ ተመልሼ ያስተማርኩበት ጊዜ አለ እና ወይ ከኛ ጋር ኮይ ነበር ነው ምናምን ያሉ እንትን ሲሉ እንትን ይለኛል። ያንን በጣም ደስ ብሎኛል። ሃይ ስኩል በጣም ወደዋለሁ ተማርኩበት ከ7ኛ እስከ 12ኛ ተምሬበታለሁ ተመልሼ 5 አመት አስተምራለሁና ወደዋለሁ እንደ ቤት ነው። ወይ እኛ ያው ቀደም ብሎ ያ ትምህርት ቤቱ ጥሩ ትምህርት ቤት ነው ዝነኛ ትምህርት ቤት ነው። በተለይ ያ የመጀመሪያው ንግስት ሳባና አጼ ዮሐንስ ዝነኛ ትምህርት ቤቶች ናቸው ትላልቅ ሰዎችም የወጡበት ነው። እና ምን ልበል ያው አንድ አይነት ነው የነበረው እኛ በተማር ነበር ትንሽ ወደ መጨረሻ አካባቢኛ ስንማር የአቤት መጣበት ጊዜ ስለነበረ ትንሽ መረበሽ ነበር። ትንሽ ምንም ወደ ታች የወረድኩበት ጊዜ የዛ የአቤት ጊዜ ነበር እና ያንን ጊዜ ምናልባት ትንሽ የተረበሸ ነበር 11ኛ 10ኛ ላይ የቀሽብር ዘመን ስለነበረ ትንሽ ጥሩ ያልነበረ ጊዜ ነበር። የተማሪ በነበርኩበት ማለት ከዛ በፊት የነበረው ትልቅ ትምህርት ቤት ነው ትላልቅ ተማሪዎች አሉ ትላልቅ ሰዎች አሉ። አሁን ሳወዳደው ያሁን ተማሪና የድሮ ተማሪ ሰማይና መሬት ነው። ፊዚካሊ ሜንታሊ ምናምን በጣም ላቀሉ ተማሪዎች የነበሩበት ነው የኛ ድሮ የነበረውና ግን ያን የኛ ጊዜ ተባል ነበር። ተመልሼ ሳስተምር ግን ወላው ጎደል ጥሩ ነበር።
ንግስተ ሰባ ያስተማርኳቸው ብዙ ልጆች አሉ። ማቃቸው ዶክተሮች አሉ። ባለስልጣናትም የሆኑ ነበሩ። ነጋንቱ ጌታቸው የሚባል የገቢዎች ነው ማለት ይባላል። ትዝልኛል እሱም የተማሪ ነበር። አሁን ለደህረ መረቃ ለሱፐርቪዥን ሊደርሺፕ ገብቼ ያስተማሩኝ የኔ ተማሪዎች ናቸው። እዚህ አዲስ አበባ ዩኒቨርሲቲም አሉ፣ ሌክቸረሮች አሉ። ምን ተሰማት? ደስ ይለኛል። እነሱ ናቸው ቲቸር ይሉኛል። እሱ ራሱ መልጠዋል ምናምን ትልቅ ሰው ሆኗል። ግን ቲቸር የሚለኝ እሱ ነበር። ትልቅ ሰው ነው እና እንደዚህ አለ። ሌሎችም አሉ። ሁለት ልጆች የሚያዋልዱኝ የራስ ተማሪዎች ናቸው። ጥቁር አንበሳ ያው ይሄ ትምህርት ቤት የማታ የሚባል የለውም። ሽሚያ ወደ የማታ ያለበት ነበር ዝውውር የሚፈልገው ሰው የማታ ትንሽ ገቢ ወደሚጨምርበት። ጥቁር አንበሳ ጠጦ ማነሱ ነው ቴሜስ ምሊሊክም አዲስ ከተማ ምናምን ጥሩ የማታ ገቢ ያላቸው የሚባሉ ሰው ወደዛ ነው ዝውውር የሚበላውና እኔ ግን አልበላውም። ሰው እዚህ ያለው አብዛኛው አይሞላም። ጥሩ ስታፍ ነው። ተማሪዎቹ በጣም ብርሊያንት በጣም ቶፕ ቶፕ ተማሪዎች ነበሩበት። ስታፉም እንደዚሁ በጣም የተረጋጋ ስታፍ የሚባለው ነው። ኦል በቃ ዌል ቱ ዱ በኑሮም በምናምን በአብዛኛው ራሱ የቻለ ሰው የነበሩበት ትምህርት ቤት ነው እና ብዙ ጊዜ ከዚህ ዝውውር አይጠራም። እንዲያውም እዚህ ገብቼ እዚህ አግብቼ ከዚህ አይደለም ያገባሁት፣ ግን እዚህም ነው ያገባሁ። ፎሪ ሰርፕራይዝ በሬ ገዝቶ የሰጠኝ ለሰርጌ ይሄ ስታፍ ነው። ሰርጌም ቤተሰብ ንግዛ ሲሉኝ አይ ቤት ስታፍ ገዝቶልኛል ነው ያልኩኝ። ሞይል ገሌ ያገኘሁት አንድ ጓደኛ ነበረኝ። ያው በኋላ ሁሉም እኩል ነው፣ ግን በኋላ ገሌ ያገኘኝ የምለው ነገር የለም። 81 ነው እዚህ የጀመርኩ። 80 ተዛብሬ የመጣው 80 ነው እና ኦልሞስት ብዙ ማቃቸው ሰዎች አልነበሩም። እዚህ ጋር ግን ምንድነው ውላ ያድርም አንድ ሰው እዚህ ግባ ነው የሚባለው። ወደ ማአል ወደ አሁን ኢንዳክሽን የሚባል ፕሮግራም አለ። ኢንዳክሽን ማለት አዲስ አስተማሪ ሲመጣ ማስተዋወቅ፣ ሰው ይመደብለታል። ከዛ የትምህርት ቤቱ ፖሊሲ፣ ካልቸር፣ ሪሶርስ የት እንዳለ ምን እንደሆነ ምናምን የሚያስተዋውቀው ሰው አለ ኢንዳክሽን የሚባለው። እዛን ጊዜ ሰዓት አልነበረም፣ ግን ማንም ሰው ውላ ያድር ግባ ነው የሚባለው። በቃ ወደ መሀል ባይተዋር ሆኖ ብቻ ቁጭ የሚል ሰው አይታገኝም። በቃ ወስዶ አስተዋውቆ ምናምን አድርጎ ፎርማሊ ትምህርት ቤቱም ያስተዋውቃል እዚህ አዳራሽ። ሌላው ደግሞ ማህበረሰብ ደግሞ በቃ ስወር የሚያስገባ ወደ መሀልና ሁሉም ጋር ነው። ልዩነት ማለት የጎላ ልዩነት አታይም። ሶስቱም ትምህርት ቤቶች በጣም ትም ናቸው። አድዋ አንድ አመት ያስተማርኩኝ አንድ እና ያስተማርኩና እጅግ በጣም የላቁ ተማሪዎች ነበሩ። እጅግ በጣም እንዲያው በዛን ሰዓትም የጦርነት አካባቢ ነው። በዛ ሰዓትም የነበረው ክላሽ ይዞ ነው የሚመጣው ወደ ክላስ። ጥበቃ ድሮ ይመጣል፣ የቤት ጥበቃ ምናምን ምናምን የሚባል ከዛ እንደያዘው ነው ወደ ክላስ የሚመጣው። እና አንድ ሁለት ክላሽ ከኋላ ቆሞ ታየዋለህ። ምንም እንትን አይደለም፣ ግን ሲማር በቃ ደቂቃ እንትን አይደለም። እና ብዙ ብሪሊያንት ሆኑ ነበረ። አንድ ልጅ አስታውሳለሁ፣ ለገሰ ይባላል። ለየት ያለ እንግዳ ነው ክላስ ውስጥ። ደብተር የለውም ምናምን የለውም፣ እንደ እንግዳ ነው ቁጭ የሚለው። ግን ሱፐር እሱ ትዝ ይለኛል። መጥቶ እዚህም ዩኒቨርሲቲ ገብቶ በሆነ አደጋ ሞተዋል። ብስክሌት ነው ምናምን የተባለው እዚህ እና እጅግ በጣም የላቀ በቃ እንደ እንግዳ ቁጭ ያያል። ሰብራለ በቃ ወረቀት የሚባል ነገር የለም። አሁን ትልቅ የመምህራን ችግር ምንድን ነው? ተማሪን የመለየት ችግር አለ። ጎበዝ ተብዬው ይለዋል ያ መምህር። የእነዚህን ተማሪዎች ያለመለየት ይህ ተማሪ አቅም እንትኑ አይደለም፣ ከአቅም በታች ነው ቁጭ ያለው። እዚህ ላይ ቢዘለል ኖሮ መዝለል ይችል ነበር። አልበለዚያ ግን እኔ የምናገረውን
በቃ በቃሉ እንዲዘው አስቀድሞ ያወቀው የሚያውቀው ሊሆን ይችላል። ስለዚህ ላይ ጽፍ ይችላል። ስለዚህ እሱን መረዳት ነው የሚያስፈልገው። እዚህም ነበር ኮኮዝ ባም ነበር እኔ እነሱ ምንድን ነው ብላቸው at the end of my class suggestion ቢየንም ጠይቃቸው ተማሪዎች suggestion ቢያም ነበር እዚህ ክርማም ይባል ነበር እዚህ እዛም እንደነገርኳቸው suggestion ቢየንም ጠይቃቸው any suggestion can you add ቢየንም ጠይቃቸው አንዳንዱ መምህር ግን ለምን የኔ ሰብጀክት አትጽፍም አንተ የኔ ጎበዝ ተብዬው ብሎ ወደ disappoint አርጎ ከጥቅሙም ጭም ያርባቸው መምህራን እና እሱ አሁን እንደ ሱፐርቫይዘር ምን ይሄ ነው መሰራው ለዩ ተማሪያቸው ለምንድን ነው የማይጽፈው ብቁ ስለሆነ ነው ከሱ መጠቀም መቻላለባቸው እሱ ብቻ አይደለም ይሄንን ተማሪ ስታከብሩ ተማሪ ያከብራቸዋል because not they know ተማሪ ሁሉ ያውቃል ጎበዝ እንደሆነ ማርት እንደሆነ ተማሪ ሁሉ ያውቃል ስለዚህ እሱ ላይ ፎከስ አድርገን ወደ ኢንፈሪቲ ወደ ምን መልሰው ከሆነ የኛ የበታችነት ስሜት አሁን ቆይ ያው ስለሚበልጠው ከሆነ በቃ ምናምን የሚል የተማሪ ስም ታገኛላችሁ እሱ ተታከውሩ ተማሪ ያከብራቸዋል ቢየነው አሁን መነገረው ክላስና ይሄ አይነት ተማሪዎች አሉ መቀሌ አሁን አንድ ተማሪ ነበር ለየት ይላል ስታፍ ሜምበር ነው ያደረግነው በረፍሳት ወደ መምህራን ነው የሚመጣው ከመምህራን ጋር ነው ሻይ የሚጠጣው አጋጣሚ የሱ ክላስ አስተማሪ ከቀረሱን አስተማሪ ተክላይ ማለት ቅጽል ስም ነበረው ብቻ ይባላል እሱ ማለት የት እንደገባ አላውቅም አላህ ይባላል ብቻ ይሉታል በቅጽልና እሱ ክላስ ያዘ ከተባለ ተማሪ ግጥም ብሎ መስኮት ሁሉ ይሞላል ከውጭ ግን ቁጭ ብሎ እንደተማሪ ይማራል እና ስለዚህ የዚህ አይነት ተማሪዎች ማቀበት ሁኔታ አለና ይሄ መምህር ተማሪዎችን በደረጃ አስቀምጦ ማን ነው ካፓሲቲው ከካፓሲቲ በላይ በታች የሆነበት ብሎ መለየት መቻል አለበት አይ ነው እንደገና አንድ ሌላ ትምህርት ቤትም እንደዚሁ ፎርማሊ ማስተምርበት አልነበረም እንደ ፓርት ታይም የሰራሁበት ተማሪም ነበረኝ አይ ቶልድ ዘም ምንድን ነው ያልኳቸው አወር ፊቸር ሳይንቲስት ትልቅ ሰው ነው ብዬ ነው የነገርኳቸው ለልጆቹ ናው ሂዝ ኢን ሃርቫርድ ዩኒቨርሲቲ ነው ያለው የመጀመሪያ ጊዜ አገር አቀፍ ፈተና 660 ያገኘ ተማሪ ነው የመጀመሪያው እና ስለዚህ ይሄ ነው እና ተማሪዎች ላይ ያለኝ ተማሪ ከመለየት ተማሪ ከመረዳት የተማሪ ባህሪ ምንድን ነው የሚለው ነገር አለ ለምሳሌ ሁለት ተማሪዎች ምንድነው ባህሪያቸው ለሰጣኝ በክላስ ውስጥ ሁለት አይነት ኤክስትራቮርቲቭ ኢንትራቮርቲቭ የሚባሉ ተማሪዎች አሉ። ጮህት ባለበት መማር የሚችሉ ያፋጨ ያለ ሙዚቃ እየሰማ ምናምን ይማራል። ኦኬ ይማራል። ሌላ ተማሪ ጸጥ ይላል። ጸጥታ ይፈልጋል። ተነስተ ዝም አትልም እንዴ ይላል ያው ተማሪ መምህር ያለው ነው። ስለዚህ እነዚህን የመረዳት ሁኔታና ባህሪያቸው በዚህ ደረጃ ማስተማር እንደሚቻል ለነሱ መዘጋጀት እንደሚቻል ማወቅ እንዳለባቸውና አሁን በተለይ አሁን የብዙ መምህራን እንትን ስለማይ እሱን አሁን አጭስ ያረኩ ነው በእኔም ሰርቻለሁ ወል እንደ መምህሩ ነው ሁሉ ነገር መስራት የሚችለው ምንም ተአምር መምህሩ የሆነውን ይሆናል መጥፎ የሚባል ተማሪ የለም መጥፎ ላርገው ከቻልኩኝ አረጋዋለሁ ከቱ አይረዳው እንደ መጥፎ ነው ፍላጎት የለው ምናምን የሚባለው ነገር በእኔ አይሰራም እሱን ነው አሁን የምሰራው ፍላጎት ይዞ እንዲመጣ አትፈልግ ፍላጎት የምታመጣው ያንተ ድራማ ነው ያንተ አቀራረብ ያንተ አያያዝ ነው ፍላጎት እንዲኖር ባንተ ይጠለዋል ባንተ ይወደዋል ይሄን አሁን እንደ ሱፐርቫይዘር ነግራቸው ለዚህ ልጆች አሉ ብዙ በትምህርት ቤት አልተቸገርኩም ራሳቸውን የቻሉ ስለነበሩ እንዲያው እኔ እንደ አንድ መምህር አንዲት ጊዜ አንድም ቀን ደፍተር ገልጬ እንዲሆኑ ብያቸው አላውቅም
ራሳቸው ይሻልናቸው ኮንፊደንስ ሊሰማቸው ብቻ አረጋለሁ። ትንሽ አንድ ልጅ ወጣ ያለ ነው ወጣ ያለ ማለት አምሮው ትንሽ እንትን ያለ ስለነበረ እሄዳለሁ አንዳንድ ጊዜ ትምህርት ቤት አይ እናውቃለሁ እሱ በቃ ደፍተር ያስፈልገው ማለት ዋናነት ግን መምህር ነው ኮኔክቲቪቲ የሚባል ከትምህርት ቤት ጋር ትምህርት ቤቱን እንዲወደው የማድረግ ከሆነ በፍጹም ታምር ከትምህርት ቤት አይቀርም። ዓለም የተደፋበት ነው የሚመስለው። ተማር ልጄ ተማር ልጄ የሆነ ተማሪ የሆነ ነገር ሲለኝ ሰማሁት ባልገልጸው እሱ ጥሩ ነው እና ለያቸዋለሁ ተማሪዎች ጫማው ነው ያለው ቲሸርት ነው ያለው ቁመቱ ነው ያለው ከዛ እዛ ክላስ ተከትዬ እሄዳለሁ። አሁን ወንድ ከሆነ ወንዶች ውጡ እላቸዋለሁ። ወደ ብላክ ቦርድ ይወጣሉ። ጫማ ያለው ነጭ ጫማ ከሆነ ያየሁት ባለ ነጭ ጫማ ያለው ሆኖ በሙሉ ቁጭ እንዲል አደርገዋለሁ። ቁመቱን ገምታለሁ። አጭር ከሆነ የለየሁት ረጃጅም ቁጭ እንዲል ያደርጋለሁ። ከዛ በኋላ እለየዋለሁ። እና ልጁን ለይቼዋለሁ። ልጅ አጠጉር ምን ሆናለሁ? እዛ መታወቂያውን ብዬ ወሰድኩኝ። ሰማሪ አስገብቼ ምን ሆን አድርጌ ቁጭ ካልኩ በኋላ እና እስኪ ምንድን ነው የምትለው እንዴ? ጥሩ ነው እንዴ ይሄ እንደምናገር? የቁ ቤተሰብ ደረጃ የሚነገር ነው። አንደኛ ቤተሰብ ሚስጥር ተባክናል። ቤት የተወራው ነው ይዛ አትወጣ ወደዚህ ጥሩ አይደለም። ቁጭ በል ነው ያልኩህ። አጠገቤ ቁጭ በል ነው ያልኩህ። ተነስቶ ተንበረከከ። አትንበረከከ። መጨረሻ ማስጠንቀቂያ ላይ እኮ ነው ያለው። እገሌ የሚባል ርዕሰ መምህር ነበር። በቃ መጨረሻ ሰጥቶኝ ምናምን ቅጣይ ብሎ ተንበርክ። አልቀጣህም፣ ፍጹም ማባረው ነው ያሰበው። በል ከእንግዲህ እንዲህ አታረግ፣ ቤተሰብ የሚነገር ፖለቲካም ይሁን ምናምን ይሁን ወደ ውጭ አታወጣ፣ እዚህም ይጠቅም አይደለም፣ ተናገርከው ለእኔ ምንም ይጎዳ አይደለም ልዩ። ከዛ በኋላ ያ ተማሪ አመት ሙሉ አቀርቅሮ ነው የጨረሰው። አመት አትሳቀቅ ብዬ በቃ ቀርበዋለሁ፣ ሳገኘው ደህና ነህ ምናምን ብለዋለሁ። በቃ እና ተማሪ ወደ ራስ የመሳብ አቅም በጣም ከፍተኛ ነው፣ እንደፈለክ ማለት ትችላለህ። በቃ እና እነዚህ መምህርነቴን ደስ የሚያሰብ እና ብዙ አለኝ። ያው አንደኛ ያው ከቁጭት ጋር ነጀመርኩ ትምህርት ቤት ትንሽ ገፋርክ እረኝነት ላይ ምናምን ላይ ነበርኩኝ። ተማር ስባል ማለት ያው ኖሃው ስላልነበረ አያቴ ነው ያስተማሩኝ። አያቴ ሰርቃችሁ ማምጡልኝ ምናምን ከገጠር ሲሉ የነበረ ግን ያው በኋላ ቀኑ ሲደርስ መጣው ልጃቸው ነበረ ያስተማረኝ። ያው ከአያቴ ጋር ሆኜና እሱ ሌላ ከተማ ነበረ የወንድም ልጅ መጥቷል እንዲህ አይነት ነው እድሜው ምናምን ብለው ገፋ እንዳልነገሩት እና ከእንግዲህ አይገባውም እና ላኪውና ጋራጅ ላስገባው እዚህ ምናምን ብሎ ሲነግራቸው ዋይዝ ናቸው እሳቸው። በጣም ሱፐር ዋይዝ የሚባል ያልተማሩ ሴት ነበርና እምቢ እስከምትለው አስተምረዋለሁ፣ እምቢ ካለው ትምህርት እልክልሃለሁ ብሎ ያስጀመረ እሳቸው። እሱ 62 ዓመተ ምህረት ማለት ግራጁዌት አድርገዋል እሱ። ስራ ሁለት ነው ሀቢ የጀመርኩት። ምን አስተላልፋለሁ? ተማሪ ተማር፣ መምህር አስተማር ነው ብሎ ለህልና መስራት። መምህር ለህልና መስራት አለበት፣ ለሳስፋክሽን መስራት አለ፣ ለሙያ መስራት አለበት። ዋሰበር ያው በየቀኑ መናገር ለህልና መስራት አለበት ነው ብለው ለመምህር ገበሬ ነው መሆነው። ገበሬ ግብርና በጣም ጎበዝ ነበርኩ በልጅነቴ። ጥማር ሁሉ ችዬ ነበረ። ከትላልቅ ሰዎች በላይ ለእኔ እምነት ተሰጥቶኝ ጠምዶ ምናምን ይሰጡኝ ነበረ ቀብር ምናምን ሲሄዱ ትንሹኛ ማለት ነው። ሆቢ ነበረኝ በዛ ሰዓት ወደው ነበረ እና ስለዚህ ያው አላቅም፣ ጫወታለሁ፣ ዝናናለሁ። ሰው ማስደሰት ደስ ይለኛል። ሰው በጎ መሆን ደስ ይለኛል። ሚኒማም በቀን አንድ ጥሩ ነገር ሰርቼ ብል ደስ ይለኛል። ስለዚህ በሰው መወደድ፣ ለሰው ጥሩ መሆን ደስ ይለኛል። እኔ ሁሉንም
ለማመሰግነው ሁሉም ወዳጃቸዋለሁ ሁሉንም አመሰግናቸዋለሁ። መጀመሪያ ግን ሰው ያረጋኝ አጎቴን እና አያቴን ዘላለም አስታውሳቸዋለሁ። ሁለቱም የሉም ከምንም በላይ እነሱን ነው እንትን ማስታወሰው። ወዳጃቸዋለሁ አመሰግናቸዋለሁ። ተማር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ። ተማር ልጄ ተማር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ። ተማር ልጄ ተማር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ